ሽያጭ ታክስ አንዳንድ ኢንፎርሜሽኖችን እንዴት ወደ ፒችትሪ ሪከርድ ማድረግ እንችላለን? ምክንያቱም ሽያጭ ላይ ላይክ እንደ ቫት ቫልዩ አድድ ታክስ ዊዝ ሆልዲንግ ታክስ የመሳሰሉት ይኖራሉ። ናውዴ ደግሞ ሱር ታክስ አለ። እነዚህን ታክሶች እንዴት ወደ ሲስተማችን ሜንቴን ማድረግ እንችላለን ወይም ማስገባት እንችላለን? ይህን ነገር ሜንቴን ለማድረግ ስንፈልግ አንደር ሜንቴን ሜኑ ሜንቴን ውስጥ እንመጣለን። ሴልስ ታክስ፣ ሴልስ ታክስ ኮድ እና ሴልስ ታክስ ኦቶሪቲ ይላል። ሴልስ ታክስ ኦቶሪቲ ማለት ባለስልጣኑ ነው። ለምሳሌ ያ ሽያጭ ታክስ ሰብሳቢ ይኖራል በአገር ውስጥ ገቢ ውስጥ፣ ያ ኦቶሪቲ ይባላል። በዛው ኦቶሪቲ ስር የተለያዩ ኮዶች ይኖራሉ። ለምሳሌ በእኛ ኬዝ ቫት አለ፣ ዊዝ ሆልዲንግ አለ። ባደጉት ሀገሮች የተለያዩ ታክሲንግ ሲስተሞች ይኖራሉ ሴልስ ላይ። እኛ ሀገር ላይ ግን ይፋ የሆኑት ሁለት ናቸው፣ ሴልስ ታክስ እና ቫት እና ዊዝ ሆልዲንግ ናቸው። በተጨማሪ አንዳንድም ከሀገር ውስጥ ወደሚገቡ እቃዎች ላይ ሱር ታክስ አለ። ሱር ታክስ አለ፣ ይሄ ሽያጩ ላይ ኢንዳይሬክት ሪፍሌክት የሚደረግ ነው። ናው እነዚህን ነገሮች እንዴት ሜንቴን ማድረግ እንችላለን? መጀመሪያ ኮዶቹን ከሜንቴን ከማድረጋችን በፊት ኦቶሪቲውን ነው ሜንቴን ማድረግ ያለብን። ኦቶሪቲውን ሜንቴን ለማድረግ ያው እንደተለመደው ሜንቴን ውስጥ ገባላችሁ፣ ሴልስ ታክስ፣ ሴልስ ታክስ ኦቶሪቲ። ሴልስ ታክስ ኦቶሪቲ ላይ ስትመጡ ይህን ዊንዶ ታገኙታላችሁ። ዊንዶ ላይ አይዲ፣ የኦቶሪቲው አይዲ፣ የኦቶሪቲው ዲስክሪፕሽን፣ ታክስ ፔይብል ለማን ነው የሚከፈለው፣ ጄኔራል ሌጀር አካውንቱ፣ ሬቱን እንሞላለን ማለት ነው። ለምሳሌ ሴልስ ታክስ ኦቶሪቲ እንዴት ሜንቴን እናደርጋለን? አይዲ 01 አይዲ 01 ዲስክሪፕሽን ፌደራል ሴልስ ታክስ ኦቶሪቲ፣ ቬንደር ለኢላንድ ረቨኑ ነው። ሴልስ ታክስ ፔይብል ሱይተብል የሚስማማንን አካውንት እንመርጣለን። ለቫት ከሆነ ቫትን የሚመለከት፣ ለዊዝ ሆልዲንግ ከሆነ ዊዝ ሆልዲንግን የሚመለከት፣ እነዚህን የሚመለከት ኦቶሪቲ ሜንቴን ማድረግ እንችላለን። እስኪ አንዴ ወደ ኦቶሪቲያችን እንመለስና ሜንቴን እናድርግ። አይዲ ለምሳሌ 01 01 ዲስክሪፕሽን ፌደራል ሴልስ tax federal sales tax authority tax payable to ለማን ነው የሚከፈለው? to vendor ለማን vendor ነው? ከvendorዎቻችን ውስጥ እንመርጣለን። ይሄ የምንከፍለው ለኢላንድ ረቨኑ ነው። ኦሬዲ vendorዎቻችን ሜንቴን ስላደረግን ኢላንድ ረቨኑን እዚህ ላይ እንመርጣለን ማለት ነው። sales tax payable general ledger account ለምሳሌ አሁን እኛ የምንሰራው 15% ሬት ነው። 15% ሬት ከሆነ ይሄን የሚመለከተው ምንድነው? ቫት ነው። ስለዚህ ቫት ፔይብል አካውንት ሊኖረን ይገባል። ለምሳሌ እዚህ ላይ ስንመጣ አካውንትስ ፔይብል፣ ኤምፕሎይ ኢንካም ታክስ ፔይብል፣ ሳላሪ፣ ሞርጌጅ ፔይብል ሚል ብቻ ነው ያለን። ስለዚህ አሁን ቫት ፔይብል አስፈላጊ ሆኖ አግኝተነዋል። አስፈላጊ ሆኖ ካገኘነው አቴኒታይም ሜንቴን ማድረግ እንችላለን። አካውንቶችን በፈለግነው ጊዜ ሜንቴን ማድረግ እንችላለን። ለምሳሌ 2116 ብለን ኒው እንላለን። ኒው ብለን 2116 ቫት ፔይብል ይሄ በየወሩ የሚደረግ ፕሮሰስ ስለሆነ አዘር ከረንት ሊያቢሊቲ ነው የሚሆነው ማለት ነው። አዘር ከረንት ሊያቢሊቲ ሴቭ እንላለን። ክሎዝ እዚህ ጋር 21 ቫት ፔይብል 2116 እንመርጥለታለን። ቫት ፔይብል ማለት አሁን ኢን አውቶማቲካሊ ሴቭ ስንል ለማን ሬት አሳይን አደረግን ማለት ነው? ለቫት 15% ለቫት አሁን ሬት አሳይን አደረግንለት። ዘ ኔክስት ምን ፈልጋው ማን ነው? ለዊዝ ሆልዲንግ ነው። ለዊዝ ሆልዲንግ አይዲው 02 ነው። ዲስክሪፕሽን ፌደራል ሴልስ ታክስ ኦቶሪቲ ነው። ዊዝ ሆልዲንግንም ለፌደራል ሴልስ ታክስ ኦቶሪቲ ነው ሴት የምናደርገው። ታክስ ፔይብል ቱ ይሄም ለኢላንድ ረቨኑ ነው። ቬንደራችን ኢላንድ ረቨኑ ነው። አሁን እዚህ ላይ ሴልስ ታክስ ጄል አካውንት ለዊዝ ሆልዲንግ ነው። አሁን ዊዝ ሆልዲንግ ስለሆነ ድሪንግ
ፐርቼዚንግ ኦር ሴልስ የሚቆረጡብን ነገሮች አሉ። እነሱ ነው ሴት የምናደርገው። ዊዝ ሆልዲንግ ነው የራሱ የሆነ አካውንት ያስፈልገዋል። የራሱ የሆነ አካውንት ያስፈልገዋል አፌክት ከሆነ። ስለዚህ ኒው ብለን ኒው 21 16 ብለናል 17 እንበለው። ዊዝ ሆልዲንግ ፔይብል withholding payable ይህ አኑዋሊ ስለሚካሄድ other liability payable ብለን ልንይዘው እንችላለን። accounts payable ብለን መያዝ እንችላለን። then clause 21-17 ስቺጋ 17 እናደርግለታለን። 17 ብለን automatically enter ስናደርግ withholding payable ይለዋል። then rate 2% ነው። ከ2% ወደ ስንት ይመጣል? ወደ 2% ይመጣል ማለት ነው። ከ15% ወደ 2 እንቀንሳለን። ዘን ሴቭ እንላለን። ሁለት አንድ ባንድ ኦቶሪቲ ስር ሁለት ኮዶች ኖሩናል። ሁለት የተለያዩ ሬቶች፣ አንዱ ባለ 15 ሌላው ባለ 2 ማለት ነው። ስለዚህ እነዚህን አውቶማቲካሊ ከማን ጋር ሊንክ እናደርጋለን ማለት ነው? ከኮዶች ጋር ሊንክ እናደርጋለን። ከኮዶቻችን ጋር ሊንክ እናደርጋለን ማለት ነው። በዚህ መልኩ ባለስልጣኑን ሪከርድ ካረግን በኋላ ያው ክሎዝ ብለን እንወጣለን ማለት ነው።